አንደ ይቆማል እስቲ አንደ ይቆምስ እጅ ዘርጋ እንደዚህ ወደ ጉባኤ እየ እ ጉባኤ ይታያል አዎ ይታያል እዛም ሰው አለ አዎ እዛም አለ አይደል አለ ይታያል እዚም አለ አዎ ጌታን ተወዳለ አዎ ከሶስ አይሆን ከጌታ እየሰማው ልደም ስለንገለ አንተ ለ41 አመጸልይሃል አዎ እ አዎ ለስንት አመት 41 አመት 41 አመጸልይሃል yes አዎ እንትን አንድሪስ ያው በጌታ ፍቱ 41 አመጸልይ ፍሪያም አይደለህ አዎ አንተ ነሰዎች ሰካራም አይደለም ቃሚ አይደለም አስተጋሪ አይደለም ሌላ ዓለም ቆይተ ሌላ ጉዳይ ሰርተ የመጣ ሰው ሰዓት ይሆን ጌታ ነው የምትወደው ያለ ጌታ ነው ሀብቲ ጌታ ነው ልክ ነኝ ሀብቲ ጌታ ነው ኑሮ ጌታ ነው በጣም ተወዳለ አሁን ከምንም በላይ ማለት ነው ባንቴ ላይ ዛሬ ሊመጣ ያለው ትልቅ ጸጋ አለ አሜን ከጸጋ ያለፈልኝ ገለ በነሳ ብትጸልይ የነሳ ትምህርት ብታስተምር ይሄ ሁሉ ጉዳይ ሳይሆን 41 አመት ሁሉ ጸልየ አልቅሰ ፍሬማ እንዳትሆን ያንተን በረከት ያዘ ከባድ የሆነ ስፒሪቹዋል አታክ ነው ማየው ዛሬ ማታ ኤኬቤቲ ይወርቃል አሜን ከህይወት ይሰበራል አሜን እኔ አንተና ሁሉ በርጩና ውጣ የምለው መንፈስ የለም ግን እጅ ተይዟል አይደለም እግሪ ተይዟል አገልግለ ፍሬማ አይደለም ተሆነው ውጊያ በስተው ባህል እኔ በቸርች ዙሪ አያለው እዛ ጋር ባዶ ቦታ አለ እዛ ጋር ባዶ ቦታ አለ እዚህ ጋር ባዶ ቦታ አለ በቸርች ዙሪ ረጅም ቦታ አንተ መትፈልጋለህ ግን ቸርቹ በፋይናንስ አልተባረከም በሰው አልተባረከም ከባዶ ውጊያዎችን አያለው አቅም አተ ነው ማየው ተይጣን ደክመ ነው ማይከ አለ ጌታ የመጀመሪያ የቸርች ቦታ እስከዛሬ ኦሮጣ ደክመ ቱቅ አለ ከሰው ጋር ሪሌሽናል ከሰው ጋር ጊወደጂ የገባ ጉዳይ የለም በቅርብ ጊዜ ውስጥ ካርታ ወደጂ ይገባል አሜን ሃሌሉያ አሁን ለቤት ካርታ አለ የለው ካርታ የለም ጌታ መልካለ ተይዞ ነው ማየው ቸርቹ የለው እሄ የለውም ቸርቹ አሁን ዛሬ ባይወጣ ቦታ ማይወጣም ካርታ ማይወጣም ዝም ብለን የምትኖረው ዛሬ ካላውጣለው በኢየሱስም በቅርብ ቀን ውስጥ ካርታ ወደጂ ይገባል አሜን እሄ ብቻ መሰለ ቀጥሎ ያለው ግቢ ተወርሳለ ያ እንቻት ተባለ ጌታ አምጡ በገና ሃሌሉያ ዘርጋ ሲነዚ ሁለት እሺ እኔ በርሲ እኔ እሰፋለሁ እሰፋለሁ ቆይ በቸርች ቦታ አለ የለም አለ የለም ቦታ ቦታ አለ ባዶ ቦታ አለ አለ ወደጂ አልገባም ያንተም ግራ ገብቷል እኔ ቆይ ቸርች ያንተ መጥቼ ባላቅን ቦታው ባላቅን ሀገሩን ባላቅን ከተማው ባላቅን አሁን በጌታ መንፈስ አያለሁ የቸርች ቦታ አለ ቀጥሎ ያለው ግቢ አያለሁ ካርታ ተገልክለሃል ሁሉ እንቢ ብሏል ቸርች ተይዞ ነው የማየው ጌታ እንዲህ አለኝ ይሄ ጉዳይ ሚያልቃ ያንን ተወርሳል ሃሌሉያ እስቲ ሁለት እጅ ከፋዚ ሁለት እጅ በጌታ እጅ ከፈርዘን ልጸልይላችሁ ዛሬ የራሲ አግቶ ኮን እንድቃላውጣለሁ ከትንሽ ጎር በኋላ ወደ ቀኝም ወደ ግራም እንደፈለክ ትወርሳለት ይዳለ እስቲ ይወርሳለ በሳንደ ይገማኔ ይወርሳለ በሳንደ ሁለተኛ ነገር ዛሬ ባይጸልይ ሰይጣን አንተን እኔ አንተን ያገለገልኩ እኔ አንተን እየጸለይኩ ይሄ ጉዳይ ለምን ሆነ እንድትል ይሄው በጌታ ፍቲ ይሄው በጌታ ተነ መናገረም ዛሬ ባልጸልይ 23 ቀን ውስጥ ባንተ ቤት ውስጥ ሞታ ያለው ሞታ ያለው ሞታ ያለው በ23ኛ ቀን ውስጥ ኤፍሬም ኤፍሬም ያ ምን ነው የመጀመሪያ ልጅ ልጅ ነው ታሞ ነው ያለው ዛሬ ፈውሽ ያለው ጨለማ ተነስተዋል to see the gunna but somebody that got it
Hallelujah. አይዛብ አይደለም ቃሚ አይደለም ሰካራም አይደለም ጌታ የልበኝ ያቃለ ፀልያለሁ ምንድነው ያዘኝ ነው አይደለም አዎ ጌታ ሆይ ምንድነው ያዘኝ አዎ ሶ 5 አመት 10 አመት 20 አመት ይላል እኔ እድሜ ሁሉ ሰጣው ግን አይደለም ትለው እስቲ አሜን አሜን ይሄ ቀን ያዘልኝ እንኳን ደስ አለ አሜን አሁን ዝም ብለ ሶ የፈለገው ይብል ቀኝ እጅ ወደ ኪስ ያስገባልኝ በጌታ አሜን ዝም ብለ አምሮብ ወካር ግዚ አልፎልሃል ዝም ብለ ወካር ሃሌሉያ ለጸልላችሁ የተኛው ስፒሪቹዋል አታክ ከህይወታችሁ ላይ በኢየሱስ ተነስተዋል ከህይወትሽ ተነስተዋል አሜን ከመንገድ ተነስተዋል አሜን አገልግለ ፍሪያማ ትሆናለህ አሜን ሰርተ ፍሪያማ ትሆናለህ አሜን እስቲ ነገር አይበላሽም እሺ ነገር አይበላሽም እስቲ ልጅ አይሞትም እርሲ ልጅ አይሞትም ድገም እስቲ ልጅ አይሞትም ልጅ አይሞትም ልጅ አይሞትም አይሞትም አሜን ምገርም እኮ ነው የእግዚአብሔር ሰው ዛሬ 23 ቀን የሞት አዋጅ ለይመሰለ እኔ አንተ ቸርች ባታሳየኝ ማሳው ባታሳየኝ ይሄ ባዶ ቦታ አለ ባትለኝ አራ ህይወት አንተ እንደዚህ ባትል ይሄን የሚያሳይ ጌታ አሁን በዛ መንፈስ አለው ልክ ባዛሬ 23 ቀን ልጅ ኤፍሬም እንዲሞት ያለቀ አዋጅ ዋ ይሄ ልጅ ቢሞት ድጋሜ ለጌታ ያለው አቅሚ በጣም የሞተ ነው የሚሆነው አቅም አታገኝም አንተ አሁን ቢሆንም ማለት ነው ጌታን ስለምትወድ ምንም አይነት እንደ ገጠር ሰው እንደ ከተማ ሰው ልምድ የሌለው ወይ ለጌታን ብቻ የምትወድ ሰው መጣ አልመጣ ኖሪ አኖሪ ጌታን የምትወድ ምጸልይ ሰው አንተ አይደለም እንዴ ዛሬ ባልጸልይ ይሄ አዋጅ ባይቀየር ባለቤቴ አቅም ታጣለች በመስሪያ ቤት ገብታ እስከ ሞቆም እስከ ማትችል በጣም እኔ በአንድ ዩኒቨርሲቲ ውስጥ ያለ ሰው ሁሉ እሷ ጋር እጇ እንዲስ ያደርግ ነው ማለት ለእሷ ልጅ የእሷ ልጅ እሷ የት ነው የምትሰራው ጅማ ዩኒቨርሲቲ ነው የምትሰራው እልልታ ጭብጨባ ሃሌሉያ እጅና ወዛወዝና ሞትና ሀዘን አይሆን ዩኒቨርሲቲ ዲገሙና ሞትና ሀዘን አይሆን በሰንደ ሞትና ሀዘን አይሆን እስያኔ አይሆን በሰንደ አይሆን እስንዴ ገና ገና እኔና እኔና ዳኒ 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 እህቴ ልጅ ነው እዚህ ነው ያለው አልሰማን ያለው አዎ አንተና እሱ ገና በክብር ቆማችሁ እህ እዚሁ አዲስ አበባ እንደሆነ አቃለሁ ግን አድራሻውን አላቀም እኔ አብራችሁ ቆማችሁ ያንተ ቸርች ጅማ ብቻ አይገደም እስ እኔ በልስ እኔ ጅማን ይበቀላለሁ ጅማን ይበቀላለሁ ዋው በልስ ጅማን ይበቀላለሁ ጅማን ይበቀላለሁ ሐረርን ይበቀላለሁ ሐረርን ይበቀላለሁ ሐረርን ይበቀላለሁ ቱላግረት ነው አዎ እንደዛ ነው እንድታገለግለ ሆይ ልጅ ሆይ መርጫለሁ አሜን ቤቴን ህይወቱ ሙሉ አደርጋለሁ አሜን እስ እኔ በልስ እኔ ዛሬ ዛሬ አንደኛ ላይ ይቀባለሁ አንደኛ ላይ ይቀባለሁ አዲስ አበባ ከተማ ላይ አዲስ አበባ ከተማ ላይ በቅርብ ጊዜ በቅርብ ጊዜ በኔ ቸርች በኔ ቸርች አብረን አብረን እናመልካለን እናመልካለን ከዚህ በኋላ ከዚህ በኋላ ጅማ ብቻ ጅማን ብቻ አልቀበልም አልቀበልም ማለት ጅማ ያለው ቸርች ያንተ ነው ቸርች ባለ ያንተ ነህ አዎ አንተ ራስህ ነህ አዎ እስካሁን ፓስተር ነህ አዎ ያውል እስከ ዛሬ የቆየ ጊዜ ሁሉ ይሁን ብቻ አሁን ከዚህ በኋላ አቤት አገልግሎት እየፈጠነ አሜን ጌታ የሚቀበል ሰው ብዛቱ እየፈጠነ አሜን ቸርቹ አሜን እንዳለ የከለከለኝ እግሬ ላይ ከመዳስ ከብቶ መከደል የሰካ ወጥመድን ሰርግቶ እርግማን ታጣው ቢሰለፉ አይችሉም እኔን ማሰግየት ወጥመድ ተሰበረ ሲጨመር ቅባት በእጃችሁ ምንም አትያዙ ዝም ብላችሁ እንዲያርጉ ባዶ እጅ በእጃችሁ ካለ አስቀምጡ ቆይ ያላችሁ አስቀምጡና ሁለት ባዶ እጅ ዘርጋ እንደዚህ እንዳታወርዱ ይሄ ሰው ሁሉ ይታያል ሁሉ ሰው እጅ አንስቶ ነው ያለው ለአንተ ጌታ እንዲህ ያለኝ ነው የትውልድን
ልብና የምድርቱን በር ሰጥቻለሁ አሜን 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 እስኪ አንተ ድገምልኝ አሜን የትውልድ ልብ ዋው በል ራሴ አዎ የትውልድ ልብ የምድርቱን በር የምድርቱን በር ሰጥቻለሁ ተቀብያለሁ ሆኖል አደባባይ ድምፅ ላሰማ ኢየሱሴ አንተ ነግሬ ትናንትና እንዴት ይረሳ ሃሌሉያ በጣም የገረመኝ ልንገ ይሄ አውቆ ሰይጣን በጤና በፋይናንስ በልጆች በቸርች በዙሪያ ባሉ ሰዎች በጎረቤት ባሉ ሰዎች በብዙ ሁኔታ ውጊያ ተነስቶብሃል አሁን ካሬት ላይ ያለው ጉዳይ አርጀንት ጊዜ ነው ላንተም ለባለቤትህ ለልጆችህ ለቸርችህ ከየተኛው አመት በላይ ያልተመቸ ይሄ አመት ነው ደሞ ጌታ አንተ ሊያስበው የተነሳ አመት ይሄ አመት ነው አሜን እሺ ይሄ አመት በለስ ለኔ የክብር እንጂ የክብር እንጂ የውርደት አይደለም የውርደት አይደለም በዛሬ ቀን አንተ ካንተ ነው መጀመረው አባት እግዚአብሔር ሆይ ለ40 አመት ጸልዩዋል ከሱ ሳይሆን ካንተ ሰምቻለሁ ከዚህ በኋላ የተኛው ውጊያ እንዳያገኘው አልፎ እንዲሄድ መውጣት እንዲሆን ይሄን ዘይት ፈውሻለሁ አገልግሎት ከመይደክመው ድረስ ጻጋ በእጥፍ ይሰጣው ታርቁ ሁሉ ይቀየር በሱ ምክንያት ጀማ ሁሉ ይባረከ ፈታይ ነገረኝ ቀሰቀሰኝና ቀበለኝ